እሺ የፕሮቶኮል ጉዳይ ቅርታ ጠይቃለሁ። ክቡር ዶክተር ይልቃል፣ ክቡር አቶ መላኩ አለበል እንዲሁም የአማራ ክልል ኃላፊዎች እና ጀነራል መኮንኖች፣ የአካባቢው ማህበረሰብ በሙሉ ይችን ዕለት ስንገናኝ ዛሬ ወደ ኋላ መለስ ብዬ መነሻዎቹን ላነሳቸው ፈልጋለሁ። እንግዲህ በ25 ጠዋት ከመጀመሩ በፊት ሁኔታው በ24 አስፈላጊውን ዝግጅት ጨርሰን በቦዛ ገበያ ላይ ማጥቃት በጠላት ላይ ለመፈጸም በተዘጋጀንበት ወቅትና ወደ ጠላት ግስገሳ በጀመርንበት ዕለት እኛ በ25 ጠዋት ልናጠቃ ስንጓዝ ጠላት እኛ ባላሰብነው ደግሞ በ25 እኛ ላይ ነው ጥቃት የፈጸመው። የግስገሳ ላይ የነበረ ኃይላችንን እስከምናመጣ ድረስ እዚች ቦታ ላይ ያስቀምጠናት የነበረች አንዲት ሻለቃ ብቻ ናት የነበረችው። ያ ያሰማራናቸውን ክፍለ ጦሮች ወደኋላ መልሰን እየገሰገሰ የነበረውን ጠላት ለማስቆም እስከምንችል ድረስ ያቺ ሻለቃ ሌሊቱን የጀመራት ጥቃት ቀኑን ሙሉ ከባድ የሆነ መስዋዕትነት ከፍላ ዋናው ኃይላችን እስከሚደርስላት ድረስ ጠላትን ገትታና ዘግታ ያዘችበት ቦታ ይሄ ጭና ነው። ከባድ መስዋዕትነትም ሻለቃዋ ከፍላለች። በዛን ወቅት በግራና በቀኝ የነበሩ ኃይሎቻችንንና ልዩ ኃይል ወደሚፈለገው ቀጠና አስገብተን የመከላከል ስራ ስንሰራ 25 26 ከፍተኛ ውጊያና ርብርብ ስናደርግ 9 ክፍለ ጦርና አንድ ኮማንዶ ሻለቃ ነው ጠላት ያመጣው። ኦልሞስት 10 ክፍለ ጦር ማለት ይቻላል። ይሄን ሲያመጣ የኛ የተሰለፈው ኃይል እጅግ አነስተኛ ነው ከቁጥሩ ሲታይ። በ27 ውጊያው ወዴት እየሄደ እንዳለ መገምገም ስለነበረብን ከአዋጊ ከታች አዋጊ ከነበሩ ኮማንደሮቻችን ጋር በመነጋገር በቦታው ላይ መጥተን ስንወስን ሌላ ተጨማሪ ኃይል ማምጣት ስለነበረብን ከታች ከድባሃር አንድ ጠንካራ ክፍለ ጦር አምጥተን በመጨመር በ27 የነበረውን ጠላት ወደ ጥርጊያ ወጣሁ እያለ ባለበት እኛም ጥርጊያው ላይ እንዳይወጣ የነበረ የሞሽረት ያን ክፍለ ጦር አምጥተን ጦርነቱን የቀለበስንበትና ከባድ ታሪካዊ ውጊያ የነበረው 27 ነው። 28ም ደገም 29 ከቀኑ 6 ሰዓት ላይ አፎ ምዞቻችንም የቀዘቀዙበት ተኩሳችን የቆመበት ጠላት ገደል ለገደል የተንከባለለበት ተመትቶ ተቀጥቅጦ ምርኮኛና ቁስለኛ ሆኖ የሸሸበት መቆም ያቃተበት ደረጃ ያደረስንበት ዕለት 29 ከቀኑ 6 ሰዓት ላይ ነው ጦርነቱን ያቆምነው የጨረስነው በአነስተኛ ኃይል። ይህ ስንዋጋ ብቻችንን ነበርን ማለት አይደለም። እጅግ ከባድ ቢሆንም የክልላችን ልዩ ኃይል፣ የአካባቢ ሚሊሻ፣ ፋኖ፣ የአካባቢ ወጣቶች የከፈሉት መስዋዕትነት ቀላል አልነበረ። በተለይ ወጣቱ ላይ ሌላው የታጠቀ ነው፣ መተኮስ የሚችል ነው፣ መዋጋት የሚችል ነው። ወጣቱ ግን የሰሜን ጎንደር ዞን ወጣት ሲተም የነበረው ወደኋላ ሳይሆን ገጀራ ይዞ ዱላ ይዞ ብረታ ብረቶችን በመያዝ ወደ ግንባር ነው የዘመተ ከጠላት ጋር ሲፋለም የነበረው። እኛ መሸፈን ያልቻልናቸውን ቀዳዳዎች በሙሉ እሱ መስዋዕትነት ከፍሎ ነው ወጣቱ ያቆየው። ከድጋፍ አንጻር ሲታይ ከባለሀብቱም ከአካባቢው ማህበረሰብም ከዞኑ ያለው ጠቅላላ ማህበረሰብ ያደረጉት ድጋፍ ሎጂስቲካዊ ቀላል አይደለም። ቁስለኞቻችንን በመንከባከብ ብቻ አይደለም፣ ወደ ግንባር በፌስታል እንጀራ እየቋጠሩ እንጀራ በወጥ ሲያጎርሱ የነበሩ እናቶች፣ ሲያጎርሱ የነበሩ ባለሀብቶች፣ ሲያጎርሱ የነበሩ ወጣቶች፣ ሴቶቻችን ቀላል መስዋዕትነት አይደለም የከፈሉ። ለሰራዊቱ ትልቅ ደጀንና ሞራል ወኔን የሰነቀ ጊዜ ነው የነበረው። ስለዚህ ይችን ጊዜ ስናስታውሳት እጅግ ከባድ ውስብስብ፣ ይሄ አሁን በምናየው የአየር ጸባይ ላይ ነው የነበረው ውጊያው።
ወታደሩ ከጭቃ ጋር እየተንከባለለው ሲዋጋ የነበረው ይሄ መርካ ምድር ይሄ አየር ጸባይ እጅግ ፈታኝ ነበር ከጦርነቱ ጋር ተጨምሮና ይሄን እንድንወጣው ያደረገን ትልቅ የህዝብ ድጋፍ ስላገኘንና ስለነበረን ነው። ስለዚህ ባጭሩ ሲታይ ሲዳሰስ የውጊያ ውሏችን እጅግ ከባድ ቢሆንም በድል ተወጥተና ጠላት በዚህ ሰብሮ ጎንደርን አተራምሶ ከጽንፈኛ ኃይል ጋር ተቀላቅሎ አገኘዋለሁ ብሎ አስቦት የነበረውን ኮሪደር በማሳጣትና እሱም ብቻም ሳይሆን ዳግም በዚህ ግንባር መሞከር አይቻልም ብሎ በሌላ አቅጣጫ ተደራጅቼ ካልተዋጋሁ የሚል ውሳኔ እንደወስን ያስደረገበት ውጊያ የነበረ መሆኑን ማስታወስ ይቻላል። እጅግ ስላዳመጣችሁኝ አመሰግናለሁ። ሜጀር ጀነራል ሰይድ ትኩዬን